ምሰሶና ማገር አድሃኖም ምትኩ። ሸክሜን ላስተያየው ፍላጎቴን ቸል እያልኩ ከኔ በቀር ማን አለው ለምለው ቤተሰቤ ስል ፍላቴን አቀዝቅዤ መናገር የምፈልገውን ሁሉ ሳልናገር እንደ ጓደኞቼ ፋሽን ልከተል ሳልል ኑሮን ለማሸነፍ ስለምባትል የቤታችን ምሰሶ እኔ ነኝ ባይ ነበርኩ። ድንገት እናቴ በ10 ቀን ህመም ተለየችን። ቤታችን በፍጥነት ቀዘቀዘ። እናታችን የአባቴን ስኳር፣ ደም ብዛትና ኮሌስትሮሉን ያማከለ ምግብ አቀናብራ አቅራቢ ነበረች። ተኝቶ ሳለ ከውጭ ሆነ ከቤት ውስጥ የሚረብሽ የመሰላት ድምጽ ከተተነፈሰ ቀስ ቀስ ገረመው ተኝቷል ትላለች፣ ድምጿን ለምልክት በቀረበ ማንሾካሾክ። አባታችንም እንዳይረበሽ ድምጽ ቀንስ ለምትለውም ሰው እንዳይቀየም እየተጨነቀች፣ አባታችን እናታችን ከሌለች ቤት ውስጥ ያገኘውን ሰው አልሜት ሄዳ ነው በቃ አንዴ ከወጣች አትመለስም እያለ በስሱ ይነጫነጫል። ምቾቱ ሲሰወርበት ማን ዝም ይላል? የታናሽ ወንድሜ ሱስ ያመጣበትን ግትልትል ብልግና የምትደብቅለት የምትሸሽግለት ብላ እንጂ እነዛ ጓደኞች እንደሆኑ ሊያጠጡን የሚፈልጉ ደሞ ሰውነቴ እየቀነሰ ነው ወይ እንደ ጎረምሳ ጎረስ ጎረስ አድርጋት በላ በየትኛው አንጀት መጠጡ እንደምትችለው እያለች ሳትሰለች ግሳጼና ምክር እያቀላቀለች ትኩረቷን የማትነፍገው የምትቆረቆርለት ከብልግናው መሃል መልካምነትን አነፍንፋ የምትመሰክርለት እሷ ብቻ ናት። ምዕራፌ እኛን እያልሽ ራስሽን እየበደልሽ እኮ ነው። ጸጉርሽን ተሰሪ እንጂ ደግሞ አማረልኝ እያልሽ ትጎምጂውና ትጣይኛለሽ። ሴት ልጅ ጸጉሯ ነው ውበቷ። ውጪ ስትንገላታ ነው የምትለው እያለች ታቀብጠኛለች፣ ትመክረኛለች፣ ገመናዬን ትሰማኛለች፣ ትገስጸኛለች። ጠዋት ማታ መግባትና መውጣቴን፣ ሁኔታዬን፣ ገጼን፣ እንቅስቃሴን ትከታተላለች። አደራህን ጌታዬ ከልጆች በፊት አድርገኝ፣ የልጄን ሐዘን አታሳየኝ፣ ከጓደኛ በታች አታውላቸው፣ ከክፉ ነገር ጋርዳቸው፣ ለኔ ያደረከውን ለማናደረክ ተመስገን ተመስገን እያለች ስታኩተመትም ለሚሰማት ከአምላክ ጋር የምታወራት መስለም ከወዳጇ ጋር እንጂ። በእርግጥ ለታመነ ከአምላክ በላይ ወዳጅ ማን አለ? ምዕራፌ በርችልን ካላንቺ ማን አለን እያለች መኖሪያ ምክንያት ትለግሰኛለች። ለመመረቅ ሽራፊ ምክንያት የምትፈልግ ይመስል ላደረኩት ትንሽ ነገር ስትመርቀኝ ትውላለች። ለውሻችን ቡቸራ እንኳን በሰዓቱ ምግብ የምትወረውርለት አሞታል እንዴ ፈዘዘሳ ብላ የምታስተውለው እናቴ ብቻ ናት። ዘመዶቻችን እንዲመጡ ወትዋች፣ ጠፋችሁ ብላ አውቃሽ፣ ሲመጡ ተንከባካቢ፣ ካልበላችሁ፣ ካልጨመራችሁ፣ ካልቆያችሁ፣ ካላደራችሁ እያለች የምትለማመጥ፣ ሰፈራችን ውስጥ ለቅሶ ሲኖር፣ ሰርግ ሲሰረግ፣ ዝክር ሲዘከር ግንባር ቀደም አጋዥና አድማቂ እናታችን ናት። ለሚውል መዋል ለደግ ደግ መሆን ስለማይከብድ ቤታችን ጉዳይ ሲኖር የሚያግዘን፣ ስንታመም የሚጠይቀን፣ መንገድ ላይ ሰላምተኛችን ብዙ ነው። ስናጣት ልካችን ተገለጠልን። እንዴት ይህን ሁሉ ስትሸከም በዚህ መጠን አላስተዋልኳትም? ተሸክሞ ሸክምን አለማየት ምን አይነት ጥበብ ነው? እናቴን ያሳረፍኳት መስሎ ነበር። ለልካ አሳርፋኝ ነው። እናቴ ስንት ቀን ፍቅሯ እውነቷን ሲያስደብቃት በድዬ ለእኔ ስታደላ ይቻታለሁ። ልጅ ሳለሁ በንዴት ከገረፈችን በኋላ ሲቃ እየተናነቀኝ ጉያዋ ስወሸቅ ተንሰብስፋ ያባበለችኝ ለት ትውስታ ልቤ ውስጥ አለ። ድክመቴን የማታጎላብኝ፣ መውደዷ የማያወላወል፣ እንደምወዳት ማስረጃ የማታስስ፣ ተዝረክርኬ ዝንጥ እንዳልኩ የምታሰማኝ፣ ህመሜ የሚያማት፣ ስኬቴ ከሁሉ በላይ የሚያስፈነድቃት፣ ነገሬን ሁሉ ጉዳይ ነው የምትል፣ እንደምወደድ እስትንፋሴ ዓለም ላይ ካረፈ ጀምሮ እያሳየች የመሰከረችልኝ፣ እምወደድ እንደሆን ልቤ ላይ ያሰረጸችልኝ፣ መውደድን የሚያክል ምንም በረከት እንደሌለ በምርቃትና በጸሎቷ ያሰማችኝ፣ ጥንካሬዋን ፈተና የማይበግረው፣ በደሉን መከፋት የማይሸረሽረው፣ ትህትና የተላበሰች፣ በየቀኑ ስለ ልጇ ከአምላኳ ጋር የምታወራ መስጋኝ ስጉ ፍጥረት ናት። እስክንጠግብ የማይርባት፣ አሟት በድካም የምታሳብብ፣ እየረገመችን የምትጸልይልን፣ አንደበቷ ከእውነቷ ጋር የማይገጣጠም ድብቅ ፍጡር ናት። ፍላጎቷን አሽሻ የምትፈልገውን አጣጥላ ለምንወደው ነገር ፍላጎቷን የሰዋች፣ ለልጆቿ ቸር ለራሷ ስስታም ናት። የልጇን ፊት እንደ ዳዊት ዘወትር የምታነብ፣ ስትናፍቅ ስናረፍድ በስጋት የምትቃዥ ናት። የፍጡር ፍቅር ጥግ ናት። ዋርካችን ሲገነደስ የከለለልን ገበና ገለጠን። ሞቷ ከንባ በላይ ነው።
አልቅሼ ላውጣው ብላ አልወጣም። አንዳንድ ጊዜ አጠገብ ያለች ይመስለኛል። ባትመልስልኝም የልቤን እንዲህ እያልኩ አወራታለሁ። ለምን የሚወዱ ሲያለቅሱ፣ ደረታቸውን ሲደቁ፣ ጸጉራቸውን ሲነጩ ዝም ብዬ ፈዝዤ የተመለከትኳቸው አቅፈውኝ አዝነውልኝ እያለቀሱ ሲያባብሉኝ ለምን ደነዘዝኩኝ? ግድ የለም አብሬሽ ሞቼ ነው የሚሆነው። አብሬሽ ሞቼ ይሆን? አብሬሽ ሞቼ ባይሆን ድንኳን ውስጥ ወዳጅ አዝማድ ተሰብስበው ሲጨዋወት ሲያጽናና እኔ ለምን ብቻዬን ዲዳ ሆንኩኝ? አብሬሽ ሞቼ ባይሆን የሚቀርበኝ ጉድሽ ፈላ እያለ ሲመለከተኝ በርቺ አይዞሽ እያለ ማጽናኛ የቃላት ጋጋታ ሲያንጋጋ እንዴት በዚህ ሁሉ መሀል የእንባ ቋቴ አልተረታም? ከሩቅ ከቅርብ ቄ ሀዘኔን በአካል ሊጋሩኝ መጥተው አይኔን ሲያዩ ሲያጫውቱኝ ሊያበረቱኝ ሲታገሉ እንዴት ሆድ አይብሰኝም? አብሬሽ ሞቼ ባይሆን ቆሌ ቅስሜ ደመነፍሴ ትውስታዬ መጓጓቴ ህልሜ አብሮ ካንቺ ጋር ባይቀበር እንዳሁኑ መቼውን ነበር? ከዚህ በኋላ አለመኖርሽ እንዴት አያባባኝም? አንቺ ሞተሽን ያበሬሽ ሞቼ ባይሆን አንድ ዘለላምባ እንዴት አልወጣኝም? ይሁን ሁሉም አብሬሽ ሞቼ ባይሆን ለምን ምሰይ አይርበኝም? እንደ ሁሌ ውሃ ጥሜ ለምን አይታወቀኝም? ቆይሽ ለምን አትናፍቂኝም? አብሬሽ ሞቼ ባይሆን ዋርካይ ሲገነደስ እንዴት ዝም እላለሁ? ነገሩ ምሰሶ ሲወድቅ ነው ማገር ማንነቱን የሚያውቀው።